سمي يمنشان مسكينة وبلد سمي يمنشان مسكينة سرا سرا درشاي يسيتوتش لكامن برني يسيتوتي هزو لكامن برني لمسالي هون سيتا داري نيني أبوري لين لجوتش لين بنجرينو متدارو زيت كان جاريو تشانتش ونجريالو ترف باقي بيكي አሁን ግን ለምሳሌ እዚህ የሚያደራጅን ካገኘን ለምሳሌ የኑግ ጭማቂ ቢቋቋምልን ይሄን እናመርተው ኑግ ጨምቀን ሽጠን ለገበያ አቅርበን ትርፍ ለማግኘት እንፈልጋለን ህዝቡም ደግሞ ይፈልጋል ሴቶችን አቅፈ ማህበሩ ብንደራጅ እንፈልጋለን በሰፊው የገቡበት ሁኔታ የለውም ይሄም ተጽኖ አንድ ትልቅ ተጽኖ አሁን እያደረገ ያለ በአሁን ሰዓት የሴቶች አናቢ አርሶ አደሮችም ከጊዜ ወደ ጊዜ እየጨመረ ያለው አንድ ምቹ ሁኔታ የተፈጠረለት ዘመን አይቀፎ እንደፈለጉት ሴቶች በራሳቸው ሁኔታ የተመቻቸና ጥማሬን ፈልጋለን ብዙ ቢጨመር ብዙ ዘመን አይቀፎ ጥማሬን እናገኝ ገበያ ይጨምራል ነበር